ሰላም ጤና ይስጥልን የተወደዳችሁ የሮሃ ቲቪ ተከታታዮች፣ የሮሃ ቲቪን የግንቦት 17 የቀትር ዜና ይዘንላችሁ ቀርበናል። በዚህ የዜና አወጃችንም አብን በአማራ ክልል እየተፈጸመ ያለውን አፈና አስመልክቶ በማህበራዊ ትስስር ገጹ ያወጣው መግለጫ በአመራሮቹ መካከል ውዝግብ ፈጥሯል። መግለጫውን ከማህበራዊ ትስስር ገጹ ላይ ወዲያው ያጠፋው ቢሆንም ባልታወቀ ምክንያት እንደጠፋ ገልጾ መልሶ ጭኖታል። አመራሮቹ በራሳቸው ማህበራዊ ትስስር ገጽ ላይ ከመግለጫው ጋር በተያያዘ ያላቸው አቋም ገልጸዋል። ዝርዝሩን የምናቀርብላችሁ ይሆናል። የኤርትራ ፕሬዝዳንት ኢሳያስ አፈወርቂ የአሜሪካና ምዕራባውያን ጣልቃ ገብነት ቀውስ እያስከተለ ነው ብለዋል። ምዕራባውያን ፖሊሲዎቻቸውንና ፍላጎቶቻቸውን በተቀረው ዓለም ላይ ለመጫን ያደረጉት ሙከራ ስኬታማ ሊባል እንደማይቻል ገልጸው ይህ አካሄድ አሁንም ቢሆን አደገኛ እንደሆነ ተናግረዋል። ይህን የተናገሩት 31ኛው የኤርትራን ነጻነት ቀን በማስመልከት በአስመራ ስታዲየም ባደረጉት ንግግር ላይ ነው። ዓለም አቀፉ የጋዜጠኞች መብት ተሟጋች ሲፒጄ የኢትዮጵያ መንግስት በቅርቡ የታሰሩትን 11 ጋዜጠኞችና የሚዲያ ሰራተኞች በአስቸኳይ መልቀቅ አለበት ሲል አሳስቧል። ይህን ጨምሮ ሌሎች መረጃዎችን ይዘናል። አብራችሁን ቆዩ። አብን በአማራ ክልል እየተፈጸመ ያለውን እስርና አፈና አስመልክቶ ያወጣው መግለጫ በአመራሮቹ መካከል ውዝግብ ፈጠረ። የአማራ ብሔራዊ ንቅናቄ አብን ወቅታዊ ሁነቶችን አስመልክቶ ባወጣው መግለጫ ለሕግ የበላይነት መከበር ቁርጠኝነት እንዳለውና በአማራ ክልልም ሆነ በመላው ሀገሪቱ ሕግ ለማስከበር የሚደረጉ ጥረቶችን የሚደግፍ መሆኑን አንስቶ፣ ነገር ግን መንግስት በሕግ ማስከበር ዘመቻው እያከናወነ ያለው የእስር አካሄድ ላይ እየታዩ ያሉ ግድፈቶች እንዳሳሰቡት ገልጿል። ከዘመቻው ጋር በተያያዘ ከገዢው ፓርቲ ጋር የፖለቲካና የሀሳብ ልዩነት ያላቸውን ወገኖች የማሳደድ እና መሰል ችግሮች እየተመለከትኩኝ ነውም ብሏል። በዚህ ሂደት ውስጥ የጥቃት ሰለባ ከሆኑት መካከል የንቅናቄው አመራሮችና አባላት መሆናቸውንም አንስቷል። ነገር ግን የመንግስት ህግ የማስከበር አካሄድ ለትችት ተጋልጧል ያለው አብን አጋጣሚውን ተጠቅመው ክልሉን ለማተራመስና ርካሽ የፖለቲካ ትርፍ ለማግበስበስ የቋመጡ ግለሰቦችንና ቡድኖችንም ተመልክቻለሁ ብሏል። አብን በመንግስት እየተወሰደ ያለው እስር ላይ እየታዩ ያሉ ግድፈቶች የሚያሳስበውን ያህል ዲጂታል ወያኔ፣ ኢትዮ 360 እየተባለ የሚጠራው ሚዲያና መሰል የታጣቂው የህወሀት ተከፋይ ያላቸው ሚዲያዎች ጉዳይ እንደሚያሳስበው አስታውቋል። በመሆኑም የህግ የበላይነትን እና ስርዓትን ህግን እየሸራረፉና መብቶችን እየጣሱ ማረጋገጥ የማይቻል በመሆኑ የአማራ ብሔራዊ ክልላዊ መንግስት እያከናወነ ያለውን የህግ ማስከበር ዘመቻ በህግ አግባብ ብቻ እንዲያከናውን አሳስቧል። ክልሉ እያከናወናቸው ያሉት የጅምላ እስር ለብልሹ አሰራርና ለዘፈቀደ ውሳኔ ተጋላጭ በመሆናቸው በአስቸኳይ እንዲቆሙ ጥሪ አቅርቧል። የክልሉ መንግስት እየተወሰደ ባለው እርምጃ የአብን አመራሮችና አባላትን ጨምሮ ባላቸው የፖለቲካ አመለካከት ልዩነት ምክንያት በግለሰቦች ላይ እየተፈጸመ ያለው እስር እንዲቆምና በፖለቲካ አቋማቸው ምክንያት የታሰሩ ሰዎች ያላንዳች ቅድመ ሁኔታ እንዲፈቱ ሲልም ጠይቋል። የአመፅ ጥሪ በማድረግ ክልሉ ያለበትን አጠቃላይ የጸጥታ አካባቢ ሁኔታ የዘነጋና ኃላፊነት የጎደለው ተግባር ከመሆኑም በላይ ለጠላት የሚዳርግ ስልታዊ ድጋፍ በመሆኑ የአመፅ ጥሪ የሚያደርጉ አካላት ከድርጊታቸው እንዲቆጠቡ አሳስቧል። በትላንትናው ምሽት አብን ይህን መግለጫ በማህበራዊ ገጹ ላይ ካወጣ በኋላ ወዲያው የወረደ ሲሆን፣ ከቆይታ በኋላ ባላወቅኩት ምክንያት ነው የጠፋው በሚል በድጋሚ ጭኖታል። መግለጫው እየተደረገ ያለውን አፈናና እስር አድበስብሷል፣ ከዚያም ሲያልፍ ደግፏል በሚል በማህበራዊ ሚዲያዎች ትችት ያስተናገደ ሲሆን በከፍተኛ አመራሮቹም በኩል ውዝግብ ፈጥሯል። በዚህም ንቅናቄው የወቅቱ ሊቀመንበር በለጠ ሞላ መግለጫው በወጣበት ምሽት በማህበራዊ ትስስር ገጻቸው ባሰፈሩት ጽሁፍ በአማራ ፖለቲካ ውስጥ በጣም ቀላሉ ነገር የማህበራዊ ሚዲያውን ምዕመን እየሸነገሉ ማስደሰት ነው ብለዋል። ይህን ስታደርግ ጀግና ነህ፣ እንከን የለሽ ነህ ወዘተ ካሉ በኋላ ከባዱና ፈታኙ ነገር የህዝብን ጥቅም እያሰሉ በገደል መሀልም ቢሆን ቀጭኗን መንገድ ጠብቆ ለመጓዝ ጸንቶ መገኘት ነው ብለዋል። ከባዱን መንገድ መርጠናል፣ ጸንተን እንቆማለን፣ በውጤቱም ነገ ላይ አንገታችንን ቀና አድርገን እንጓዛለን ሲሉ አክለዋል። የአብን የቀድሞ ሊቀመንበርና አሁን በከፍተኛ አመራርነት ላይ የሚገኙት የፓርላማ ተመራጩ ዶክተር ደሳለኝ ጫኔ በበኩላቸው ከአብን ስራ አስፈጻሚ ኮሚቴ አባልነታቸው ከባለፈው ሳምንት ጀምሮ በፍቃዳቸው መልቀቃቸውን በማህበራዊ ትስስር ገጻቸው አሳውቀዋል። በማዕከላዊ ኮሚቴ አባልነታቸው ግን የአብን ሪፎርም በስኬት እስኪጠናቀቅ የሚቀጥሉ መሆኑን ገልጸዋል። የንቅናቄው ሪፎርም ሲጠናቀቅ ደግሞ የማዕከላዊ ኮሚቴ አባልነታቸውንም በገዛ ፍቃዳቸው በመልቀቅ
ይልቅ አዳዲስ መሪዎች በማዕከላዊ ኮሚቴ ውስጥ እድል እንዲያገኙ ለማድረግ መወሰናቸውን አስፍሯል። ሌላኛው የንቅናቄው ከፍተኛ አመራርና ስራ አስፈጻሚ ኮሚቴ አባሉ አቶ የሱፍ ኢብራሂም ፓርቲያቸው ባሰራጨው መግለጫ ላይ እጃቸው እንደሌለበት ጽፈዋል። አቶ የሱፍ ከመነሻው የተፈጸመውን ጥሰት ለመረዳትና ለመቃወም ይህን ያክል ረጅም ጊዜ መቆየት አያስፈልግም ብለው እንደሚያምኑም ተናግረዋል። በመልእክታቸው አሁንም ቢሆን ከህግ የበላይነት መርህ ጋር በጽኑ የተፋታውን የአፈናና የእስር ተግባር በልኩ በመቃወምና በዋናነት የታዩ ጥሰቶችን በማንሳትና ተቃውሞን በማስመዝገብ ላይ ብቻ ትኩረት ማድረግ ያስፈልጋል ብለዋል። ከመቼት አንጻርም ቢሆን የድርጅቱ ድርሻ የሆነውንና ያልሆነውን ነገር በቅጡ ለይቶ አላስቀመጠም ሲሉም አክለዋል። ድርጅቱ የህዝብ ተቋም እንደመሆኑና መግለጫውም የወጣው ለህዝብ በመሆኑ መግለጫው የሰፈረበት የማህበራዊ ገጽ ክፍል የአስተያየት መስጫ ዝግ ሊሆን አይገባም ነበር ነው ያሉት። አክለውም በተለያየ መልኩ ለረጅም ጊዜ ወዲያና ወዲህ ሲሰነዘሩ የቆዩ ጉዳዮችን ማጣቀስ ትክክል አይደለም፣ ወቅቱን የማይመጥን ሲሆን ይባስ ብሎ በተዘዋዋሪ መንገድ ለተፈጸመው አፈና ድጋፍ እንደ መስጠት ሊያስቆጥር ይችላል፣ ይህ ስጋት ይሰማኛል በማለት ተችተዋል። የኤርትራው ፕሬዝደንት ኢሳያስ አፈወርቂ የአሜሪካና ምዕራባውያን ጣልቃ ገብነት ቀውስ እያስከተለ ነው አሉ። የኤርትራው ፕሬዝደንት ኢሳያስ አፈወርቂ የምዕራባውያን ፖሊሲ ዓለም አቀፍ ቀውስ እያስከተለ መሆኑና ቀድሞውንም እንዳልተሳካ ገልጸዋል። ኢሳያስ አፈወርቂ ይህንን ያሉት 31ኛውን የኤርትራ የነጻነት ቀን በማስመልከት በአስመራ ስታዲየም ባደረጉት ንግግር ላይ ነው። ፕሬዝደንት ኢሳያስ እንደ ኤሮፓያን አቆጣጠር በ1991 ከቀዝቃዛው ጦርነት ማብቃትና የምስራቁ ካምፕ መፈረካከል ከስ ወዲህ ያሉ ጊዜያት የአሜሪካና የተወሰኑ ምዕራባውያንን የማይወክሉ ኃይሎች አስተሳሰቦች የበላይነት የተስተዋሉባቸው እንደነበሩ አንስተዋል። ምዕራባውያን ፖሊሲዎቻቸውንና ፍላጎቶቻቸውን በተቀረው ዓለም ላይ ለመጫን ያደረጉት ሙከራ ስኬታማ ሊባል እንደማይቻል ገልጸው ይህ አካሄድ አሁንም ቢሆን ግን አደገኛ እንደሆነ ተናግረዋል። አሁን ላይ የዓለም አቀፉን ማህበረሰብ ትኩረት የሳበው የሩሲያ ዩክሬን ጦርነት ምዕራባውያን የሩሲያን ጎረቤቶች እንደ መሳሪያ በመጠቀም ሞስኮን ለማንበርከክ ሲከተሉት የቆየ የተሳሳተ ፖሊሲ ውጤት መሆኑንም በአብነት አንስተዋል። የምዕራባውያኑ የተሳሳተ ፖሊሲ በዚህ አላበቃም የሚሉት ፕሬዝዳንቱ አሜሪካና አጋሮቿ ታይዋንን እንደ ሽፋን በመጠቀም የምዕራባውያን ፖሊሲ በተለያዩ የዓለም ክፍሎች ቀውስ እያስከተለ እንደሆነ ያነሱት ፕሬዝዳንቱ ከቻይና ጋር ሊፈጠር የሚችለው ግጭት ከሩሲያ የባሰ ሊሆን ይችላል የሚል ስጋት አለኝም ብለዋል። በዓለም አቀፍ ደረጃም ሆነ በተለያዩ አካባቢዎች የሚፈጠሩ ሁለንተናዊ ለውጦችን ግምት ውስጥ በማስገባት ከቀጠናዊና አህጉራዊ ተቋማት ጋር አብሮ መስራት አማራጭ የሌለው ጉዳይ መሆኑንም ነው ፕሬዝዳንቱ ያነሱት። ኤርትራ ከምታካሄደው የውስጥ ሀገራዊ ግንባታ በዘለለ በአካባቢውና በዓለም አቀፍ ደረጃ የራሷን ሚና እንደምትጫወትም ፕሬዝዳንት ኢሳያስ አፈወርቂ አስታውቀዋል። ከ1941 ጀምሮ የተጀመረው የኤርትራ ትግል በበርካታ ፈተናዎች ታጅቦና በተለያዩ ምዕራፎች ተሻግሮ አሁን ባለበት ከፍታ መድረሱን ያነሱት ፕሬዝዳንቱ ረዥሙንና እልህ አስጨራሹን ጉዞ የፈጠራቸው እሴቶችን በመጠበቅና በማጎልበት አሁን ካለው ዓለም አቀፋዊ ሁኔታ ጋር መራመድ አስፈላጊ እንደሆነም ገልጸዋል። የኤርትራ ትግል የትውልዶች ቅብብል እንደሆነም ፕሬዝዳንቱ በሀገራቸው የነጻነት ቀን ላይ ባደረጉት ንግግር አስታውቀዋል። የጠቅላይ ሚኒስትር አብይ አህመድ ጽህፈት ቤት ለታይምስ መጽሔት የቅሬታ ደብዳቤ ላከ። የጠቅላይ ሚኒስትሩ ፕሬስ ሴክሬታሪ ቢለኔ ስዩም ለታይምስ መጽሔት የቅሬታ ደብዳቤ የላኩት እውቁ መጽሔት ጠቅላይ ሚኒስትር አብይ አህመድን የ2022 የዓመቱ 100 ተጽዕኖ ፈጣሪዎች ዝርዝር ውስጥ ካካተተ በኋላ ነው። ታይም መጽሔት ጠቅላይ ሚኒስትሩን በተጽዕኖ ፈጣሪ ሰዎች ዝርዝር ሲያካትታቸው በኢትዮጵያና ኤርትራ መካከል ሰላም ማውረዳቸውን ተከትሎ የኖቤል ሽልማት መቀበላቸውን አስታውሶ በትግራዩ ጦርነት የተሳተፉት ጠቅላይ ሚኒስትሩ በከፍተኛ የሰብአዊ መብት ጥሰት ተጠያቂ ሆነዋል ይላል። በዝርዝሩ ላይ ጠቅላይ ሚኒስትሩን የገለጸችው የታይም ወኪል አሪያን ቤከር የአብይ ኃይሎች በጅምላ ግድያዎች፣ ጾታን መሰረት ያደረጉ ጥቃቶችንና የዘር ማጽዳት ክስ ቀርቦባቸዋል፣ ሚሊዮኖችን የሚያሰጋ ረሃብ ተከስቷል ብላለች። ይህን ተከትሎ ቢለኔ ስዩም ለታይም መጽሔት በጻፉት ኢሜይል ላይ ስለ ጠቅላይ ሚኒስትሩ የተጻፈው ሆን ተብሎ ስም ለማጥፋት በታሰበ መንገድ ነው ብለዋል። አክለውም ይህ ድርጊት በጠቅላይ ሚኒስትሩ ግላዊ ማንነት ላይ ያነጣጠረ ከፍ ያለ ጥቃት ከመሆኑ በተጨማሪ ስለ ጦርነቱ በአንደኛው ወገን ብቻ የሚነገረውን ትርክት የሚያስተጋባ ነው በማለት መጽሔቱ ስለምን ሐቁን በመተው የራሱን ትርክት በመላው ዓለም ማሰራጨት እንደፈለገ ማብራሪያ እንዲሰጥ ቢለኔ ጠይቀዋል።
የኢትዮጵያ መንግስት የታሰሩትን ጋዜጠኞችና የሚዲያ ሰራተኞች በአስቸኳይ መልቀቅ አለበት ሲል ሲፒጄ አሳሰበ። ዓለም አቀፉ የጋዜጠኞች መብት ተሟጋጅ ሲፒጄ የኢትዮጵያ መንግስት በቅርቡ የታሰሩ 11 ጋዜጠኞችና የሚዲያ ሰራተኞችን በአስቸኳይ መልቀቅ አለበት ብሏል። ሲፒጄ የአማራ ክልል መንግስት እያካሄደ ባለው የህግ ማስከበር ዘመቻ ከግንቦት 11 ጀምሮ በአማራ ክልልና በአዲስ አበባ 11 ጋዜጠኞችና የሚዲያ ባለሙያዎች መያዛቸውን ባወጣው ሪፖርት ገልጿል። አክሎም መንግስት ባለስልጣናት በሚዲያ ባለሙያዎች ላይ የሚያደርጉትን ማስፈራራት ሊያስቆም ይገባል ሲል ጠይቋል። ሲፒጄ በክልል በህገ ወጥ እንቅስቃሴ ተጠርጥረው 4500 ሰዎች መያዛቸውን ጠቅሶ የታሰሩት ንብረትነቱ የግል የሆነውን የአሻራ ዩቲዩብ 5 ጋዜጠኞች፣ የንስር ኢንተርናሽናል ብሮድካስቲንግ ኮርፖሬሽን 4 ጋዜጠኞች እና የሚዲያ ባለሙያዎች፣ የንቃት ሚዲያ መስራችና ኤዲተር መስከረም አበራ፣ የገበያኑ ሚዲያ መስራችና ባለቤት አቶ ሰለሞን ሹምዬ መሆናቸውን ዝርዝሩ አካቷል። የሲፒጄ የአፍሪካ ተወካይ እርምጃው መንግስት ለፕሬስ ነጻነትና ለዜጎች መረጃ የማግኘት መብት ክብር እንደሌለው ያሳያል ብሏል። በመግለጫው በአማራ ክልል ተካሂዷል ካለው እስር በተጨማሪ የኦሮሚያ ኒውስ ኔትወርክ ጋዜጠኞች ደሱ ዱላና በቂላ አሜኑ በአስቸኳይ እንዲፈቱ ጠይቋል። የአሜሪካ ኤምባሲም ትላንት ባወጣው መግለጫ በኢትዮጵያ እየተካሄደ ያለው የጋዜጠኞች የጅምላ እስር እንደሚያሳስበው ገልጿል። ተመልካቾቻችን፣ ከሮሃ ቴሌቪዥን የያዝንላችሁ የቀትር ዜና የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።